በማከለ ኢትዮጵያ ክልል የመስቀንና ማረቆ ቁጥር ሁለት ምርጫ ክልል የድጋሚ ምርጫ በተለያዩ የምርጫ ጣቢያዎች ተከናውኗል በምስራቅ መስቀን ወረዳና በማረቆ ላይ ወረዳ በ169 ዋናና ንዑስ የምርጫ ጣቢያዎች ምርጫው ሲከናወን ሏል ማህበረሰቡም ከማላዱ 12 ሰዓት ጀምሮ ይበጀኛል ያለውን አካል መርጦ ውሏል። በምርጫ ሂደቱም ተዟዙረን የክልል ምክር ቤትና የፓርላማ ተመራጮችን ለማናገር ሞክረናል የማረቆ ልዩ ወረዳ ዋና አስተዳደሪ አቶ ንጉሴ መኬ ድምጻቸውን ሲሰጡ አገኝተን አናግረናቸዋል ሰላማዊ በሆነ መልኩ ያለምንም ተጽዕኖ ሁሉም ሰው ወጥቶ ድምፅ መስጠት እንዳለበት ዲሞክራሲያዊ በሆነ መልኩ ተዘጋጅቶ እየመረጠ ነው የሚገኘው ድባቡ ሰላማዊ ምርጫ ፍጹም ዲሞክራሲያዊ ፍጹም ሰላማዊ ምርጫ እንደሆነ የሚያሳይ ነገር ነው ያለው ማህበረሰቡ በጩዋ ደንብ ድምፁን መስጠቱን ገልጸው ወኪል ላልነበረው ማህበረሰብ ይህ ምርጫ ወሳይ ስለመሆኑ አንስተዋል ሰው ውክልና አጥተዋል መጀመሪያ ያን ውክልና ዳግም በሶስተኛ ዙር ወኪል ማግኘት ስላለበት እንግዲህ ይሄ ምርጫ ምናልባት ለቀጣይ ለ 218 ለሚደረገው ምርጫ መሰረት ነው የሚሆነው ስለዚህ በዛ ሂደት ሰው ሁሉም ወጥቶ እንደሚመርጥ ተስፋ አለኝ ለክልል ምክር ቤት የሚወዳደሩት ና በምስራቅ መስቃን ወረዳ ኤንሴኖ ከተማ ድምፃቸውን ሲሰጡ ያገኘናቸው። አቶ አህመድ ድንድር ገባ ምርጫው ከመቸውን በላይ ሰላማዊ ይሆን ዘንድ የማህበረሰቡ ሚና አያሌ ነው ብለዋል ሰላማዊና ዲሞክራሲያዊ በሆነ መንገድ ነበር ሲያካሄደ ነበረው ለዚህ አሁንም ሰላማዊና ዲሞክራሲያዊ በሆነ መንገድ የሚወክለውን መሪ የሚወክለውን ፓርቲ ሰላማዊና ዲሞክራሲያዊ መንገድ እንደሚመርጥ እርግጠኛ ነኝ ነገር ግን ከምርጫ ጎን ለጎን ሰላሙና ጸጥታው ሊያደፍርስ የሚችል ሀይል ካለ ከመንግስት ጸጥታ አካል ጋር ከመቼውም በላይ ምርጫው ሰላማዊ እንዲሆን የማድረግ ስራ ህብረተሰቡ ይህንን አጠንክሮ መሄድ እንዲችል ማሳሰብ እፈልጋለሁ ከዛ ውጪ አሁን ባለንበት ምርጫ ጣቢያ ላይ ህብረተሰቡ በሌሊት ተነሶ የተለያዩ ሃይማኖት ተቋማቶች አሉ ቤተክርስቲያናቶች አሉ ማህበራዊ ችግሮች አሉ ያንን ሳይሰላች ምርጫው ተደጋጋሚ ቢሆንም ግን አሁንም በአምስት ዓመት አንድ የሚያገኘውን እድል ለመጠቀም ማህበረሰባችን በነቂስ ለመምረጥ ማህበረሰቡ የሁሉም ነገር ባለቤት ነው ታዲያ ሰላምን ያረጋገጠና አጋር የሆነ ማህበረሰብ ለቀጣይ ልማት ሚና ይኖረዋል ሰላም የቅድሚያ ተግባር ሊሆን እንደሚገባም ሌላዋ የክልል ምክር ቤት ተመራጭ ወይዘሮ ወሰኔለሽ ሆሪያ ገልጸዋል ህዝቡ ነው የሁሉም ነገር ባለቤት ና ህዝቡ ነው ሁሉም ነገር ያለው ደግሞ ህዝብ እጅ ላይ ነው ስለዚህ ለዛ ራሱን ሰላም አስጠብቆ ይመስለኛል ይወክለኛል ያለውን ከመንግስት አካላትም ጋር ከሚመለከታቸው ከሌሎች አካላትም ጋር በመተባበር በጥሩ ሁኔታ በሰላማዊ መንገድ ምርጫውን መምረጥ መቻል አለበት ብዬ አምናለሁ ሌላው ለብልጽግና ፓርቲ ተመራጭ የሆኑት አቶ ጀማል አማሮ በበኩላቸውም ምርጫው ለሁለተኛ ጊዜ መሰረዙን ጠቅሰው በዚህኛው ምርጫ መሰል ስህተቶች እንዳይኖሩ በርካታ የቅድመ ዝግጅት ስራዎች መሰራታቸውን ጠቅሰዋል ማህበረሰቡ ለሰላሙ ዘብ እንደሆነ የሚያመላክቱ ብዙ ነገሮች ናቸው ያሉት አጠቃላይ ማህበረሰቡ ውስጥ ሰላም ሲኖር ነው የጸጥታ መዋቅሩ ብቻው ምን የሚያደርገው ነገር የለም ማህበረሰቡ ላይ ከሰላም አንጻር የተሰሩ ስራዎች ጥሩ ከመሆናቸው ጋር ተያይዞ አሁን ዛሬ የምናየው እስካሁን ሰላማዊ በሆነ መንገድ እየተከናወነ ያለው ከዋዜማው ጀምሮ የነበረው ሂደት ስንከታተል ነበር አሁን በተሻለ ሁኔታ ሄደ ነው ይሄ ቀን ሙሉን ዛሬ እስከ 12 ሰዓት ድረስ ሰላማዊ በሆነ መንገድ ይሄ ምርጫ እንዲጠናቀቅ ምንም አይነት ነገራት አካራ ሳይፈጠር እንዲጠናቀቅ የሚደረገውን ክትትል እኛም በራሳችን በኩል ክትትሉን አጥብቀን የምንከታተል ነው የሚሆነው ሶ መራጮች በጥሩ ሁኔታ እስካሁን እየሄዱ ያለውን ነገር ይህን ዲሲፕሊን ይዞ እንዲሄዱ ነው እኔ ማስተላልፈው ለፌዴራል ፓርላማ ለመመረጥ በምስራቅ መስቀን ወረዳ ኢንሴኖ ከተማ ድምጻቸውን ሲሰጡ ያገኘ ናቸው ዶክተር መለሰ ጦሚሶ ማህበረሰቡ ሶት ምርጫ ስለመደጉም አንስተዋል ያው ህዝቡ በነቂ የሚወክለውን ፓርቲ ለማህበረሰቡ ይጠቅማል ለማህበረሰቡ ይሰራል የሚለውን ፓርቲ በነቂ ወቶ እንዲመርጥ ያው ጥሪ ያቀርባለሁ እያንዳንዷ ድምጽ ዋጋ አላት ምክንያቱም ከዚህ በዚህ ምርጫ በዚህ ካር በዚህ በሰጡት ድምጽ መሰረት ነው ህዝቡ ውክልና አግኝቶ ነገ ለልማት ሊሆን ይችላል ለተለያዩ ጥያቄዎች ሊሆን ይችላል ለዛ መልስ የሚያገኘው ስለዚህ በነቂ ሶቶ እንዲመርጥ ጥሪ አስተላልፋለሁ